ደንበጫ ፈረስ ቤት ሰቀላ ቢብኝ የሚያገናኘው የአስፓልት መንገድ ግንባታ በመቋረጡ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን በምዕራብ ጎጃም ዞን የደጋ ዳሞት ወረዳ ነዋሪዎች ገለጹ። ዞኑ ላይ እንዲገነቡ ከተያዙ 8 የመንገድ ፕሮጀክቶች ውስጥም 3ቱ ብቻ ወደ ስራ መግባታቸውን የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ ተናግረዋል። አካባቢው ላይ ያለው የጸጥታ ችግር ለግንባታዎቹ መቋረጥ ምክንያት እንዳልሆነም ዋና አስተዳዳሪው አረጋግጧል። ጌታቸው ገደፋው። በኢትዮጵያ መንገዶች ባለስልጣንና በክልሉ መንገድ ቢሮ በአማራ ክልል የተለያዩ አካባቢዎች ትልልቅ የመንገድ ፕሮጀክቶች እየተገነቡ ይገኛሉ። ይሁን እንጂ የመንገድ ፕሮጀክቶቹ በተለያዩ ምክንያቶች በተያዘላቸው ጊዜ ወደ ስራ ያለመግባት፣ የመጓተትና አንዳንዶቹም ተጀምሮ የመቋረጥ ችግሮች ይስተዋላሉ። በኢትዮጵያ መንገዶች ባለስልጣን የሚገነባው በምዕራብ ጎጃም ዞን ከደንበጫ ፈረስ ቤት ሰቀላ ቢውኝ አገናኝ መንገድ ተጀምሮ ከተቋረጡ የመንገድ ፕሮጀክቶች መካከል አንዱ ነው። የመንገድ ግንባታው መቋረጥ ከፍተኛ ለሆነ ማህበራዊና ኢኮኖሚያዊ ችግሮች እየዳረጋቸው መሆኑን አሚኮ ያነጋገራቸው የደጋ ዳሞት ወረዳ ነዋሪዎች ገልጸዋል። ማህበረሰቡ አሁን እንዲሰራለት ይፈልጋል። ጉጉቱ በጣም ከፍተኛ ነው። በጣም አሁን ለምንድን ነው የቀረብን የሚል ነገር አለው። መንገዱ የበጋም የክረምትም መንገድ ነው። ሌላ አማራጭ መንገድ ስለሌለ እና በዛ ደረጃ ላይ ስለሆነ አሁን እዚህ ማህበረሰቡ ላይ ኢኮኖሚካሊ በጣም ከፍተኛ ክስረት ነው እየደረሰበት ያለ ህዝቡ። አሁን ነፍሰ ጡሮች ብዙዎችም የሞቱ አሉ። አሁንም ወዲያዋድ ሄዶ መታከም መውለድ አይችሉም። አካባቢው ላይ ያለው የጸጥታ ችግር ለመንገዱ ግንባታ መቋረጥ ምክንያት አይሆንም ያሉት ነዋሪዎቹ፣ ለዚህም ህብረተሰቡ ራሱ ባለቤት ሆኖ እንደሚሰራና ኃላፊነትም እንደሚወስድ አረጋግጠዋል። ስራውን የሚከታተልና ጸጥታውን የሚያስከብር ኮሚቴ ከህብረተሰቡ ተቋቁሞ የግንባታውን ዳግም መጀመር በመጠባበቅ ላይ ስለመሆናቸውም አስተያየት ሰጪዎቹ ተናግረዋል። መጥተው ስራው እንዲጀምሩልን ነው። ምንም የሚገጥማቸው ችግር የለም። አሁን እኛ እዚህ ወረዳችን ላይ ለሚኖረው ነገር ኃላፊነት እንወስዳለን፣ ሙሉ በሙሉ ማለት ነው። ከእነሱ 10 ሰው ተመርጦ ይህንን ልማት የሚያስገድና ችግር ቢፈጠሩ እንኳ ያው ሀይ የሚል ሰው አስመርጠን ህብረተሰቡ በዝግጅት ላይ ነው ያለው። አሁን እርስ በርስ ግጭት ቢኖርም ከዚህ ጋራ ምንም የሚያገናኘው ነገር እንደሌለ ነው የምትዝልን። በምዕራብ ጎጃም ዞን 8 በፌዴራል ደረጃ የሚገነቡ የመንገድ ፕሮጀክቶች መኖራቸውን የገለጹት የዞኑ ዋና አስተዳዳሪ አቶ እድሜ አለማንተነህ ወደ ስራ የገቡት ግን 3 ብቻ መሆናቸውን አረጋግጠዋል። በተደራጀ መንገድ አሁንም ቢሆን ብዙ ፈተናዎች ያሉባቸው ሆነው ወደ 3 የሚሆኑት ናቸው ስራ እየሰሩ ያለ። ከዚህ ውጭ ያሉት ስራ እየሰሩ አይደለም። ሁለተኛውና ሪል የሆነው ቻሌንጅ ግን አሁን ወደ ስራ ገብተውም ቢሆን እንደ እንቅፋትነት የሚወሰደው የነዳጅ ጉዳይ ስቲል ያልተፈታላቸው ችግር አለ። በዚህ የተነሳ አጠቃላይ የተሰጠው ይሄ የ5 የ8 የሚሆኑ መንገዶች በዚህ ደረጃ ላይ ችግር ያለባቸው ናቸው። ሌሎች ፕሮጀክቶችም አሉ። በዞኑ ያሉ የመንገድ ፕሮጀክቶችን ለማስቀጠል የጸጥታ ችግር ምክንያት አለመሆኑን ዋና አስተዳዳሪው አስገንዝበዋል። ለዚህም ዞኑ ኃላፊነት እንደሚወስድና የነዳጅና ሌሎች ተያያዥ ችግሮችን ለመፍታት ዝግጁ መሆኑንም ዋና አስተዳዳሪው አረጋግጠዋል። የጸጥታ ችግር የለም። ይሄ የሌለ መሆኑን ደግሞ እኔ በፊርማዬ ለሚመለከተው አሳውቃለሁ። አንድ ኃላፊነቱን እኛ እንወስዳለን ብለን ማለት ነው። በእኛ በኩል የነዳጅ ቅድም ያለውን ችግርም በምንችለው አግባብ ለመፍታት፣ የጸጥታ ችግሩንም ለመፍታት፣ የሰራተኛ አቅርቦትንም እንዲሁም ደግሞ የህብረተሰብ ተሳትፎ ላይ ያለውን ነገር ለመፍታት ዝግጁ ነን። በአማራ ክልል በተቋራጮች የመፈጸም አቅም ችግርና በተፈጠረ የጸጥታ መደፍረስ የመንገድ ፕሮጀክቶች በተያዘላቸው ጊዜ አለመጠናቀቃቸው ለህዝብ የሚሰጡት ፋይዳ ከመገደቡ ባለፈ በሀገር ኢኮኖሚ ላይም ከፍተኛ ተጽዕኖ እያሳደሩ ይገኛሉ።